የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ከሲቪል ማህበረሰብ ድርጅቶች ጋር በመተባበር አካል ጉዳተኞች በማህበራዊ ኢኮኖሚያዊና ፖለቲካዊ ተካታችና ተሳታፊ እንዲሆኑ ለማድረግ ከመንግስት ተቋማትና ከሚዲያ ተቋማት የተውጣጡ ኃላፊዎች ጋር የምክክር መድረክ በአዳማ ከተማ ተካሂዷል። ትልቁ ማነቆ ኢትዮጵያ ውስጥ ለአካል ጉዳተኞች ያለው የማህበረሰቡ የግንዛቤ ማነስ ነው። እሱ ላይ በትኩረት መሰራት አለበት ብለዋል። የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ፕሬዚዳንት ወይዘሮ ምህረት ንጉሴ አንዱ ማነቋችን ኢትዮጵያ ውስጥ አካል ጉዳተኞች ወደኋላ የሚቀሩበት የማይካተቱበትና በድህነት በታች የሚኖሩበት ምክንያት ግንዛቤ ነው ብለን እናምናለን። የሰዎች ግንዛቤ በተፈታ ቁጥር ለውጦችን እያየን እንገኛለን። ስለዚህ ግንዛቤ ላይ በትኩረት ማህበራቱም ሆኑ ብሔራዊ ማህበራቱ እንዲሁም ደግሞ ፌዴሬሽኑ በስፋት ይሰራል። ከዚህ ከምንሰራቸው ስራዎቻችን አንዱ የዛሬው መድረካችን ነው የሚሆነው። የሀገራችን ብልጽግና እውን ለማድረግ የአስር ዓመት ስትራቴጂክ በመንደፍ የአካል ጉዳተኞችን ጉዳይ አካቶ እየተሰራ መሆኑን የተናገሩት የሲቪል ማህበረሰብ ድርጅቶች ኤጀንሲ ዋና ዳይሬክተር አቶ ጅማ ደሌቦ ናቸው። መንግስት የሀገራችንን ብልጽግና እውን ለማድረግ የአስር ዓመት ስትራቴጂክ ቅድ በመንደፍ ኢትዮጵያን አፍሪካዊት የብልጽግና ተምሳሌት ለማድረግ ሌት ተቀን በመትጋት ላይ ይገኛል። በተለይም ልዩ ድጋፍ የሚያስፈልጋቸው የማህበረሰብ ክፍሎች እንደ አካል ጉዳተኛ ያሉ ወገኖቻችን እምቅና ልዩ ችሎታቸውና ተሰጧቸውን ለሀገር ጥቅም ማዋል እንዲችሉ አስፈላጊውን ድጋፍ ማድረግ ብልጽግናን የማሳኪያ አንዱ መንገድ ተደርጎ ሊወሰድ ይገባል። ስልጠናውን ከወሰዱት መካከል የሰራተኛና ማህበራዊ ጉዳይ ሚኒስቴርና የሲቪል ሶሳይቲ ማህበረሰብ ድርጅቶች ሰራተኞች በምንሰራው ዘርፈ ብዙ ስራዎች ላይ አካል ጉዳተኞችን ማካተትና ማሳተፍ እንዳለብን አመላክቶናል ብለዋል። ዛሬ ስልጠና መሰጠቱ እንዲሁም ደግሞ የሲቪል ማህበረሰብ ድርጅቶች ኤጀንሲ በአካል ጉዳተኞች ላይ በማደራጀት በሚሰራቸው ዘርፈ ብዙ ስራዎች ላይ ብዙ ነገሮችን ሊያመጣ የሚችል ግብአት የተገኘበት ነው ብዬ ወስዳለሁ ከስልጠና ያገኘሁት። ስልጠናው ለአካል ጉዳተኞች ተሳታፊና ተጠቃሚነታቸውን አጉልቶ የሚያሳይ ስለሆነ በሌሎች ተቋማት ላይም ቀጣይነት ይኖረዋል ብለዋል።